I can assure you in 100% terms, in 1001% terms, there are no Eritrean armies operating in Tigray. ኢትዮጵያ እኮ 10000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ ስንት አመጣለች ለምን ከኤርትራ ተወስደ? አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የለቱን ዘግባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም የግብፅ ጦር ሱዳን ገባ። የግብፅ የውጊያ ጀቶች መረባ ወደ ተባለችው የሱዳን ከተማ መግባታቸው ታውቋል። ዝርዝሩን ይዘናል። መንግስት ለወራት በከፍተኛ ባለስልጣኖች በኩል የኤርትራን በትግራይ ክልል ተሳትፎ ከዋሸ በኋላ ዛሬ በጠቅላይ ሚኒስትሩ አማካኝነት በፓርላማ የሻቢያ ሰራዊትን ተሳትፎ አምኗል። ለመሆኑ የኤርትራ ተሳትፎን የማመን አንድምታው ምንድነው? ዝርዝር ዘገባ አዘጋጅተናል። የኦሮሚያ ብልጽግና የአማራ ብልጽግና ፓርቲን ከሰሰ። የኦሮሚያ ብልጽግና የአማራ ብልጽግና ለህቃንን ጽንፈኞች ሲላቸው የአማራ ክልል ብልጽግና ባንጻሩ ምላሽ ሰጥቷል። የአምሮ ሚዛንን ያልጠበቀ የሚል መግለጫ። ይህንን የሁለቱን ብልጽግናዎችን ፍጥጫም እንመለከተዋለን። እነአቦይ ስብሃት ነጋ ወደ መቀለ ወሰዱን አሉ። ይበንዴ እንዳለ የነአቦይ ስብሃት ነጋ ዳኛ እንዲቀየሩም ጠይቀዋል። ሌላኛው ዘገባችን ነው። በአማራ ክልል ከትግራይ ኃይሎች ጋር በተደረገ ጦርነት 76 ሰዎች ተገደሉ። ይበንዴ እንዳለ የደህንነት ጽህፈት ቤት ኃላፊው ኮሎኔል መገደላቸው ተሰምቷል። በዝርዝር እንመለከተዋለን። በትግራይ ክልል ጦርነት ላይ የተሳተፉ አካላት ላይ ማዕቀብ ሊጣል ነው። እንዴትና በማን? ዝርዝሩን ይዘናል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ። I can assure you in 100% terms, in 1001% terms, there are no Eritrean armies operating in Tigray. ኢትዮጵያ እኮ 10000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ ስንት አመጣለች ለምን ከኤርትራ ተወስደ? ሁለቱ ለጠቅላይ ሚኒስትሩ ቅርበት ያላቸው ሰዎችና የጠቅላይ ሚኒስትሩ አማካሪና ሚኒስትሮች አቶ ዛደጋ አብርሃ እንደዚሁም ዲያቆን ዳንኤል ክብረት ከወራት በፊት በግልጽ የኤርትራ ጦር በትግራይ ክልል አለመግባቱን የገለጹት 100% እርግጠኛ ብቻ ሆኖ አይደለም፣ 101% በላይ ጭምር እንጂ። በእርግጥ እነዚህ ከፍተኛ ሹማምንት ብቻ አይደሉም የኤርትራ ሰራዊት በትግራይ ክልል ውስጥ እንደሌለ የተናገሩት። ራሳቸው ጠቅላይ ሚኒስትሩም ቢሆኑ ከተባበሩት መንግስታት ድርጅት ዋና ጻፊ አንቶኒዮ ጉቼሬስ ጋር በነበራቸው የስልክ ግንኙነት የሻቢያ ሰራዊት እንዳልገባ እንደገለጹላቸው የዓለም ግዙፉ ተቋም መሪ ተናግሮ ነበር። ይህን ሐሰተኛ መረጃ የብልጽግናና የመንግስት ደጋፊና ተደጋፊ መገናኛ ብዙሃን በትልቁ ሲያስተጋቡት የኤርትራ ሰራዊትን በጦርነቱ መሳተፉን ሲገልጹ የነበሩ አካላትንም ሲያብጠላጥሉ ከርመዋል። ነገር ግን በእነዚህ ከፍተኛ የመንግስት ባለስልጣናት የተነገረው ሐሰተኛ መረጃን እንኳን ይቅርታ ያልጠየቀው መንግስት ዛሬ በጠቅላይ ሚኒስትሩ በኩል በኢፋ የኤርትራን መግባት አምኗል። ጠቅላይ ሚኒስትሩም ዛሬ በፓርላማ የኤርትራ ሰራዊት በድንበር አካባቢ የደህንነት ስጋት እንዳለበት ገልጾ በዛው አካባቢ ሰራዊቱ አሁንም እንዳለ ገብቶም እንደተዋጋ ሲናገሩ ተደምጧል። ጠቅላይ ሚኒስትሩ የኤርትራ ሰራዊት በየትኞቹ የኢትዮጵያ አካባቢዎች እንደሚገኝ ግን አልገለጹም። ነገር ግን በድንበር አካባቢዎች አለ በማለት ተናግሯል። የሻቢያ ጦር ከመቀለ እስከ ደቡባዊ ትግራይ መታየቱን የሚገልጹ መረጃዎች መኖራቸውን ተከትሎ ግን የዛሬው የጠቅላይ ሚኒስትሩ እምነት ከፊል እንደሆነ የሚገልጹ በርካቶች ናቸው። ትግራይ ውስጥ በኤርትራ ሰራዊት ተፈጽሞ ከተባሉ ግድያዎችና የሰብአዊ መብት ጥሰቶች ጋር በተያያዘም አሜሪካና የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሀገራትና ዓለም አቀፍ ተቋማት ሰራዊቱ ከክልሉ እንዲወጣ በተደጋጋሚ ሲጠይቁ ቆይተዋል። የኤርትራ መንግስት ለሚያቀርበው የደህንነት ስጋት ዋስትና መስጠት አንችልም የሚሉት ጠቅላይ ሚኒስትሩ ግን አሁንም ቢሆን አይወጣም የሚል አንድምታ ያለው ሐሳብ ሰንዝረዋል። በአማራ ክልል ከትግራይ ኃይሎች ጋር በተደረገ ጦርነት 76 ሰዎች ተገደሉ። የደህንነት ጽህፈት ቤት ኃላፊው ኮሎኔል መገደላቸውም ተሰምቷል። በትግራይ ክልል በ10 ኪሎ ሜትር ርቀት አካባቢ ብቻ በመተገኘው የዋግምራ ብሔረሰብ አስተዳደር ዞን የጻግብጅ ወረዳ ነው በትግራይ ኃይሎች ተፈጸመ በተባለ ጥቃት በርካታ ሰዎች መገደላቸው የተሰማው። ኢትዮ ፎረምን ባሳለፍነው ሳምንት መጨረሻ የህወሓት ኃይሎች በጻግብጅ ጻታ መግባታቸውን ዘግቦ ነበር። የወረዳው ዋና አስተዳዳሪ
አቶ ሄኖክ ነጋሽ የ76 ሰዎች ህይወት መጥፋቱንና ቁጥሩ ሊጨምር እንደሚችል ከመቶት መካከለም ንጹሃን እንደሚገኙ በቴሌቪዥን ያረጋግጧል። በተጨማሪም ውድመትና ዝርፊያ እንደተከሰተ ምንዋሮቹ ገልጿል። በጻታ ከተማ በመንግስት ሰራተኝነት ለማታት በመስራት ላይ ያሉት አቶ ህልፍ ሰለሞን ችግሩ ሲፈጠር በቦታው እንደነበሩ በመግለጽ ከተማው ባልተጠበቀ ሁኔታ በተኩስ መናጥ የጀመረችው ባሳለፍነው ሐሙስ ከሌሊቱ 11 ሰዓት ጀምሮ ነበር በማለት ያስታውሳሉ። በአካባቢው ያማራ ክልልዩ ኃይልም ሆነ የመከላከያ ሰራዊት እንዳልነበረ ጠቅሰው ጥቃት ፈጻሚዎቹ ለመከላከል ጥረት ያደረጉት ከተማውን ይጠብቁ የነበሩና ኋላ ቀር መሳሪያን የታጠቁ የአካባቢው ሚሊሻ አባላት እንደነበሩም ያስታውሳሉ። ከተገደሉት መካከለም የወረዳው የሰላምና ደህንነት ጽፈት ቤት ኃላፊ ሆኖት ኮሎኔል ጠቅለሌ ጌታሁን መሞታቸውን ማረጋግጧል። በከተማው ውስጥ የሚገኙ የመንግስት ቢሮዎችና የግል ተሽከርካሪዎች መውደማቸውንም ጠቁሟል። የህዋቱ አቶ ጌታቸው ረዳ ከቀናት በፊት በስልክ ባስተላለፉት መልእክትም የህዋት ኃይሎች ወደ አማራ ክልል በመግባት ጥቃት መፈጸማቸውን መናገራቸውን መዘገባችን ይታወሳል። የግብፅ ጦር ሱዳን ገባ። የግብፅ የውጊያ ጀቶችም መረባ ወደ ተባለችው ሱዳን ከተማ መግባታቸው ተሰምቷል። እነዚህ የጦር ጀቶችና የግብፅ አየር ኃይል አባላት ወደ ሱዳን የገቡት በሁለቱ ሀገራት መካከል በተደጋጋሚ የሚደረገውን የጦር ልምምድ ለማከናወን ስለመሆኑም ተነግሯል። የናይል ወንዝ ንስሮች 3 የሚል ስም የሰጡት ይህ የሁለቱ ሀገራት የጦር ልምምድ ሲደረግ ያሁኑ የመጀመሪያው አይደለም። ከዚህ በፊትም ሁለት ጊዜ የአየር ላይ ልምምድ ያደረጉ ሲሆን ያሁኑ ሶስተኛቸው ነው። ሁለቱ ሀገራት ባሳለፍነው ወርም ካይር ኃይላቸው በተጨማሪ የምድር ጦር ልምምድ ማድረጋቸው የሚታወስ ነው። ካይሮና ካርቱም ከሁለት ዓመት በፊት በሁለቱም ርዕሰ መዲናዎች በፕሬዝደንትና ጠቅላይ ሚኒስትሮቻቸው በኩል እንደዚሁ በመከላከያ ሚኒስትሮቻቸው ጭምር የተደረገው ወታደራዊ ስምምነት ሲፈራረሙ ታይቷል። ሱዳን ከቀናት በፊትም ከሳውዲ አረቢያ የባህር ኃይል ጋር ልምምድ ስለማድረጉ አስታውቃ ነበር። እነዚህ ሁሉ እንቅስቃሴዎች ግብጽና ሱዳን በጋራ ማድረጋቸው ሚስጥሩ ደግሞ ኢትዮጵያ የገነባች ካለው የህዳሴው ግድብ ጋር የተያዘ ስለመሆኑ ይነገራል። ሁለቱ ሀገራት ኢትዮጵያ በቀጣዩ ክረምት ፈጽሞ ውሃን ልትይዝ አይፈልጉም። እንዲያውም የዓለም አቀፉ ማህበረሰብን ወደ ድርድሩ በማስገባት የማዘግየትና የማጓተት ፍላጎት አላቸው። በእርግጥም ኢትዮጵያ የሁለቱን ሀገራት ዛቻ ሰምታ ውሃ ሙሌቱን የማታከናውን ከሆነም በአንድ ዓመት ውስጥ ብቻ $1 ቢሊዮን ኪሳራ የሚያጋጥማት ይሆናል። ዛሬ ጠቅላይ ሚኒስትር አብይ አህመድ በፓርላማ ባደረጉት ንግግርም ኢትዮጵያ በቀጣዩ ክረምትም ቢሆን የአባይን ውሃ አትገድብም ሲሉ ተደምጧል። ይልቁንስ ከምናዘንበውና ከሚዘንበው ውሃ ግን መያዛችን ቁርጥ ነው ሲሉ የኢትዮጵያን አቋም ግልጽ አድርገዋል። ኢትዮጵያ በህዳሴው ግድብ ሰማይ ስር ምንም አይነት የአየር ላይ በረራ እንዳይደረግ እግድ ከጣለችም ወራት ተቆጥሯል። ይሁን እንጂ አሁን የአየር ኃይል ስልጠና በፕሬዝደንት አልሲሲ አስተዳደር እየተሰጣት ያለችው ሱዳን ከሳምንታት በፊት በህዳሴው ግድብ አቅራቢያ የጦር አንቶኖቮቿ ሲበሩ ነበር በማለት ዲ አፍሪካን የተሰኘው መጽሔት ዘግቦ ነበር። የኦሮሚያ ብልጽግና የአማራ ብልጽግና ፓርቲን ከሰሰም። የኦሮሚያ ብልጽግና ፓርቲ በአማራ ክልል በኦሮሞ ብሔረሰብ ልዩ ዞን ሰሞኑን በተፈጠረው ቀውስ የአማራ ክልል ኃይሎችን ወቅሶ በተደጋጋሚ በኦነግ ሸኔ ምክንያት ንጹሃን እየሞቱ ነው የሚለውን የአማራን ክልል መግለጫ ውሸት ብሏል። ዛሬ በይፋዊ ገጹ መግለጫ ያወጣው የኦሮሚያ ክልላዊ መንግስት የብልጽግና ፓርቲ ሰሞኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን በተፈጠረው የሰው ህይወት መጥፋትና የንብረት ውድመትን ያደረሱት የአማራ ክልል ኃይሎች ናቸው በማለት ጥፋት አድራሾቹም በአማራ ክልል ልዩ ኃይል አባላትም ተጣርቶ ለፍርድ ሊቀርቡ ይገባል ብሏል። የአማራና የኦሮሞ ህዝብ ወዳጅነትን ያወሳው የኦሮሞ ብልጽግና ፓርቲ መግለጫ አንዳንድ ጽንፈኛ የአማራ ክልላዊ መንግስት ባለስልጣናት ይህ የቆየ ህዝቦች ወንድማማችነትን የሚጎዳ የኦሮሚያ ክልላዊ መንግስት እንዳይረጋጋ የሴራ ፖለቲካ እየተከተሉ ነው ብሏል። ጽንፈኛ ኃይሎች በኦሮሚያ ክልላዊ መንግስት ሰላም እንዳይኖር ይሰራሉ። ነገር ግን ሰላም ወዳዱ የኦሮሞ ህዝብ እንዴት ከብሔር ብሔረሰቦች ጋር ተባብሮ እንደሚኖር ስለሚያውቅ ከንቱ አላማቸው ሳይሳካ ቀርቷል። አሁን ችግር በተፈጠረበት የኦሮሞ ብሔረሰብ ልዩ ዞን ውስጥም ቢሆን አማራና ኦሮሞ ለዘመናት በፍቅርና በሰላም ኖረዋል፣ እየኖሩም ይገኛሉ።
ያሁኑ ችግርም የሴሮኞች አጀንዳ ነው ይሄንንም እንረዳለን ይላል መግለጫው ይበንዲ እንዳለ ዛሬ በተደረገው 11ኛው የህዝብ ተወካዮች ስብሰባ ላይ በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን አካባቢ የመጡት የህዝብ እንደራሴ አባል የልዩ ዞኑ የተፈጠረው ጥቃት በአማራ ኃይሎች ነው ይህም የወሎ ኦሮሞ ለማጥቃት የታቀደ ነው የሚል ሐሳብ ያነሱ ሲሆን ሸኔ የሚባል ኃይል ግን በአካባቢው የለም ብለዋል በሌላ በኩል የአማራ ክልል የሰሜን ሸዋ ዞን የወረዳና የዞን አመራሮች ግን ጥቃቱ የተሰነዘረባቸው በዘመናዊ ትጥቅ የተደራጀና ታጣቂ ቡድን ነው በማለት መግለጻቸውን ትናንት መዘገባችን የሚታወስ ነው። ይህ በእንዲህ እንዳለ የአማራ ብልጽግና ፓርቲ ጽህፈት ቤት ለኦሮሞ ብልጽግና ፓርቲ መግለጫ መልስ ሰጥቷል። በክልላችን ሰሜን ሸዋ ዞንና ኦሮሞ ብሔረሰብ ዞን ወንድማማቾች መካከለ የተለኮሰው እሳት ሳይጠፋ የወደቁ የንጹሃን አስከሬኖች ሳይነሱ የወደመው ንብረት የተቃጠሉ ቤተ እምነቶችና መኖሪያ ጎጆዎች በጥፋት መልክተኞች የተቀጣጠለው ሰደድ እሳት የለበለባቸው የእህል ክምሮችና የእንስሳት መኖች በውል ሳይለዩ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ራሱ ከሳሽና ፈራጅ የሆነበትን መግለጫ ለተመለከተ ሰው ፖለቲካችን ገና ባዝጋሚ ለውጥ ሂደት ውስጥ የሚገኝ የምንመራውን ህዝብ የማይመጥን ከሀገርና ከህዝብ ክብር በእጅጉ ወርዶ ጫማችን ስር የሚገኝ መሆኑን ያረጋግጣል የሚል መግለጫን ያወጣው የአማራ ክልል ብልጽግና ፓርቲ በሰሞኑ ጥቃት ከባድ መሳሪያና ተወርዋሪ ቦምብ ስካፍንጫ የታጠቀ የኦነግ ሸኔ ሰራዊት አካባቢውን ከልክ በላይ በመ ወረር ድንገተኛ ጥቃት በመፈጸም በሰውና በንብረት ላይ ከፍተኛ ውድመትና ዝርፊያ ፈጽሟል ይላል ፓርቲው የኦሮሚያ ብልጽግና ፓርቲ ጽፈት ቤት ያወጣው መግለጫም ከችግር ፈችነቱ ይልቅ የአእምሮ ሚዛኑን ያልጠበቀ ችኩልነት የሚጫነው ተራውግንና ያጠላበት ኃላፊነት የጎደለው መግለጫ ሆኖ አግኝተናል ብሏል የአማራ ብልጽግና ፓርቲ ፓርቲው ባላመስ ነጥባቋም መግለጫ ያወጣ ሲሆን ህዝብን በመያዣነት የሚጠቀም የፖለቲካ ፍልስፍና መንግስታዊ እንቅስቃሴ ላንዴና ለመጨረሻ ጊዜ እንዲቆም ባጽኖት እናሳስባለንም ይላል በየጊዜው በሚፈጠሩ ቀውሶች ላይ ተንተርሰን የምናወጣቸው መግለጫዎች የተነጣይነት ወይንም የተገንጣይነት ልክፍት ስላለብን ሳይሆን በገፊ ምክንያቶች ስለታጠርንና ስለምንወጠር ብቻ ነው እያለም የሚቀጥል ነው በትግራይ ክልል ጦርነት ላይ የተሳተፉ አካላት ላይ ማዕቀብ ሊጣል ነው የአውሮፓ ህብረት በትግራይ ክልል በተሳተፉ ኃይሎች ላይ ማዕቀብ ሊጥል እንደሚችል በመግለጫው ይፋ አድርጓል ሰሞኑን የኤርትራ መንግስት የብሔራዊ ደህንነት መስሪያ ቤትን ጨምሮ በማይናማር ቻይናና ራሽያ የተመረጡ ድርጅቶችና ግለሰቦች ላይ የተለያዩ ማዕቀቦችን ይጣለው የአውሮፓ ህብረት በትግራይ ክልል የተካሄደ ባለው ጦርነት በሰባይ መብት ጥሰት ለተሳተፉ አካላት ላይ ያሉኝን ሁሉ አማራጮች ልጠቀም እችላለሁ ብሏል የኢትዮጵያ መንግስት የግማስ ከበር ዘመቻ ብሎ ከዛሬ 5 ወራት በፊት የጀመረው ጦርነት የመጀመሪያው ቀን ጀምሮ በርካታ የሰባዊ መብት ጥሰቶች የሴቶች መደፈር ማሰቃየትና የመገናኛ መንገዶች ኢንተርኔትን ጨምሮ ሙሉ በሙሉ መዝጋት ተደርጓል ይህም ተቀባይነት የለውም ያለው የአውሮፓ ህብረት በከፍተኛ ኮሚሽነሩ ጆሴፍ ቦሬል በኩል የኤርትራ ወታደሮች በድጋሚ ከትግራይ ክልል እንዲወጡና ያሳስባለን የሰባዊ እርዳታ መንገዶች ሙሉ በሙሉ እንዲከፈቱ ግለልተኛ የሆነ ምርመራ በአጥፊዎች ላይ እንዲካሄድና ሰባዊ መብቶች ጥሰት ላይ የተሳተፉ ናቸው ማካላትም ለግ እንዲቀርሙ እንፈልጋለን በማለት በድጋሚ ጠይቋል ይበንዲ እንዳለ የአውሮፓ ህብረት ሁሉንም የውጭ ጉዳይ ፖሊሲ አማራጮችን ይጠቀማል ያሉት ቦሬል ጉዳዩ በዚህ ከቀጠለ የህብረቱ ልዩ መልእክተኛ የሆኑትን የፊንላንዱን የውጭ ጉዳይ ሚኒስትር ፔካ ሃበሼቶን ለሁለተኛ ጊዜ ወደ ኢትዮጵያ እንዲላኩ እናደርጋለንም ብለዋል የአውሮፓ ህብረቱ ልዩ መልእክተኛ ፔካ ሃበሼቶም ቀደም ሲል በትግራይ ክልል እየተካሄደ ባለው ጦርነት ምክንያት ኢትዮጵያን የጎበኙ ሲሆን በብራሰልስ ተጉዞ በሰጡት መግለጫ በትግራይ ክልል ያለው ሁኔታ ከቁጥጥር ውጭ ሆኗል ማለታቸው አይዘነጋም እነአቦይ ስብሃት ነጋ ወደ መቀለው ሰዱን አሉ። እነአቶ ስብሃት ነጋ ጉዳያቸው በትግራይ ክልል ፍርድ ቤት ይታይላቸው ዘንድ አቤቱታ አቀርበዋል። ዛሬ በይደር ተቀጥሮ የነበሩት እነአቶ ስብሃት ነጋን ጨምሮ ከፍተኛ ህወሓት አመራሮች የቃሊቲ ታራሚዎች ቢጫ ልብስን በመልበስ ፍርድ ቤት ቀርበዋል። በለቱ የእነአቶ ስብሃት ነጋ ጠበቆች በፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ መደብ ችሎት አቤቱታቸውን አቅርበዋል። የመጀመሪያው መቃወሚያም ተጠርጣሪዎች የተከሰሱባቸው ወንጀል ድርጊቶች ተፈጸሙ የተባለበት ቦታ ትግራይ ክልል በመሆኑ የድርጊቱ ቦታ ላይ ችሎቱ ተሰይሞ የመታየት መብታቸው ይከበር የሚል ጥያቄ አቀርበዋል። አቃቤ ህግ በበኩሉ ፌደራል መንግስት ስልጣንን ለመጣል በሚል የሽብር አዋጁን በመተላለፍ በመላው ሀገሪቱ ተፈጸመ ወንጀል የተጠረጠሩ መሆኑን በመጥቀስ ተጠርጣሪዎቹ መቀሌ ሆኖ በሰጡት ትዛዝ ባህር ዳርና ጎንደር በሮኬት ማስደብደባቸው አንዱ ማሳያ ነው ስለዚህ ተጠረጠሩበት ድርጊት ሀገር አቀፍ ነው ሲል ተከራክሯል።
ሌላኛው ጠበቆች አቀረቡት አቤቱታ የችሎቱ ዳኛ እንዲቀየሩ የሚጠይቅ ነው። የእነአቦይ ስብሃት የቀዳሚ ምርመራ ሂደቱን እየመሩ ያሉት ዳኛ በጊዜ ቀጥሮ ወቅትም የነበሩ የተወሰኑ ተጠርጣሪዎችን የሚዋስትና መብታቸውን ከፈቀዱ በኋላ መልሰው የከለከሉ በመሆኑ ይቀየሩ የሚል ጥያቄ በእነአቦይ ስብሃት ጠበቆች በኩል ቀርቧል። ከዚህ በተጨማሪም ጠበቆቹ አቃቤ ሕግ ተሻሽሎ በተቋቋመበት አዋጅ መሰረት የቀዳሚ ምርመራ ስራዎችን መስራት የሚል በተግባራቱ ላይ አልተካተተም፣ ስለዚህ አይችልም፣ የቀዳሚ ምርመራ ህጉ ተሽሯል በሚል አቤቱታማ ቀርቧል። አቃቤ ሕግ በበኩሉ በቂ ምክንያት ካለው በወንጀለኛ መቅጫ ስነ ስርዓት ህግ አንቀጽ 38 ቀዳሚ ምርመራ ማድረግ ይቻላል ሲል መልሷል። እንዳጠቃላይ በተነሱ የመከራከሪያ ነጥቦች ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠትም ለመጋቢት 17 ተለዋጭ ቀጠሮ የሰጠ ሲሆን በትናንትናው ዕለት ችሎት ከደንበኞቻችን ጋር ባልተመካከርንበት ሁኔታ ምስክር መሰማቱ ተገቢ አይደለም፣ ተለዋጭ ቀጠሮ ይሰጠን ብለው ያቀረቡት አቤቱታን መርምሮ ችሎቱ የመከራከሪያ በቂ የሰባት ቀን ጊዜ ሰጥቻለሁ ሲል ጥያቄያቸውን ውድቅ አድርጓል። ችሎቱ አቶ ስብሃት በግል ሐኪም እንዲታከሙ የታዘዘው ትዕዛዝ ተፈጻሚ እንዲሆን አዟል። አምባሳደር አባይ ወልዱ ላይናቸው ህመም በግል እንዲታከሙ ያቀረቡት አቤቱታንም ተቀብሎ ትዕዛዝ ሰጥቷል። የዛሬው የፓርላማ ውሎ የአማራ ክልል ብልጽግና ሰዎችን ያስከፋና የስነ ስርዓት ጥሰት የታየበት እንደሆነ የአማራ ቴሌቪዥን ዘገበም። ጣቢያው የኮሚቴ ተወካዮች ያነሱት ጥያቄ የፓርላማውን አባላት አሳዝኗል ብሏል። አንዳንድ እንደራሴዎች ያነሷቸው ጥያቄዎች በምክር ቤት አባላት የአሰራርና ስነ ምግባር ደንብ የተከለከሉ መሆኑን ያነጋገርናቸው የህዝብ ተወካዮች ምክር ቤት አባላት ገለጹልኝ ሲልም ዘግቧል። ከመደበኛው ጥያቄ በተጨማሪ የምክር ቤቱ አባላት የግል ስሜታቸው የተንጸባረቀበት ብቁ መረጃ ያልተያዘበት የአንድን ማህበራዊ ስሪት ያጎደፈ ለዘመናት ተቻችለውና ተከባብረው በኖሩ ሃይማኖተኞች መካከል ቁጣን የሚቀሰቅስና ብሔርን ከብሔር የሚያጋጭ ጥያቄና አስተያየት ሲሰነዘር ውሏል ሲልም ቴሌቪዥኑ በተለይ የከሚሴ ኦሮሚያ ልዩ ዞን ወኪሎች ያነሱትን አስተያየት አጣጥሏል። የአማራ ልዩ ኃይልን ዝና የሚያጎድፍ ትችትና ወቀሳ ከአንዳንድ የምክር ቤት አባላት አስተናግዷል የሚለው የአማራ ብልጽግና ልሳን የሆነው ቴሌቪዥኑ በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አካባቢ የተፈጠረው የጸጥታ ችግር ዙሪያ በአንዳንድ የምክር ቤቱ አባላት የተነሱ ጥያቄዎችና አስተያየቶች በምክር ቤቱ አባላት የአሰራርና የአባላት ስነ ምግባር ደንብ መሰረት የተከለከሉ ናቸው ሲልም አንድ የአማራ ተወካይን አነጋግሮ ዘግቧል። ውጤታቸው ብሔርን ከብሔር እንደዚሁም ሃይማኖትን ከሃይማኖት የሚያጋጩ ጥያቄዎችና አስተያየቶች ተሰንዝሯል በማለትም ኮንኖታል። ይሁን እንጂ ቴሌቪዥኑ የሁለቱንም ወገን ሀሳብ አላካተተም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ጊዜ።